ከሮጥኩ ታውቃለህ፣ አኩቻ ታገኛለህ። በዛው ነው የምትወጣው ከሜዳ። ቀበል ባሌ ውስጥ የማን ደጋፊ ነሽ ሚናስ? ዩናይትድ። እኔ ለዳኒ ሚስት ላምጣለች። ሚናስ ዲሞን ያኒ ዳኒ እንዴት ነው? ደህና ናችሁ? ትናንት ሳትቀጣ ነው የወጣችሁ። አስደብራኛለች። እኔ ዛሬ ላስደብራ እንደ የመጣሁት አኩቻ እዚህ ጋር የሚገራርም ሮስት የተደረግሽ ነው። ወዩ አረ ቺክ ስታይ ነው እንደዚህ ምናምን አክት የምታደርገው። መልክ ሰራብሃለሁ ከፈለግኩኝ። በየትኛው መልክ? ወጣለት ቀለበት መስለህ መጥተህ ከእኔ ጋር አታውራ። ስማ፣ በሰርጀሪ ፊክስ የማይሆን ፊት እኮ ያንተ ፊት ሜካፕ ሲሆን መልሶ ግንባታ ነው የሚያስፈልገው። ይህን ታውቃለህ። እኛ ከፍለን የተቀባ ነው ቀለም። አንተ በተፈጥሮ ነጭ ሆነ የለ እንዴ? እድሜ ጥሱ ከሚስቱ ጋር እኔ ይበሩልኝ፣ ጭማቁልኝ። ፋሚሊዎች ከነገ ወዲያ ዓርብ ዕለት ያበደ ሚውዚክ ቪዲዮ በአኩቻ ቲዩብ ይለቀቃል። እኔ ጋር እንዳለ እንዳቀሩ እያረጋችሁት ፋሚሊ አኩቻ። ይሄ ነገር ግን ክፍለ ከተማ የፈቀደው ቀለም ነው ወይ ተብሏል። አኩቻ ለፕሬዚዳንትነት መመረጥ ያለበት ሰው ነው። ብራዘር ይኸው ባንዲራ እኮ አለ። ሚናሷ አላየችውም? ዳኒ የቱ ባንዲራ አለ እኮ በእናትሽ እንዴ! ኤቭሪባዲ ታፕ ታፕ ሼር ማለት ነው። ራሱን ችሎ ክልል መሆን ይችላል። ለዛ ነው መንግስት ነቀላ ደግፋለሁ። እኔ ከአኩቻ ጋር ነው የምቆመው። ጋይስ ከማን ታፕ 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 ሼር አንድ ፐርፊውም ጋይስ፣ ወይም 10 አበባ ጋይስ። አንዴ ሁላችንም 10 አበባ ጋይስ። ሌትስ ጎ የአኩቻ መንግስት ለዘላለም ይኖር። አንድ ፐርፊውም ጋይስ ከማን አሜን። ሚናሷ ያራዳለች ብራዘሯ የእናት ልጅ ሚናሷ አርብ ፍራይዴ ታለቃለሁ። እሺ ሚናሷ ኤቭሪቲንግ ኢዝ ደብል። የፕሪሚየር ሊግ ዋንጫ ነው መስመቱ ተብለሻል። አኩ ያራዳለች እንደዚህ አንስቼ ጨፍርባል። ዳኒ ጆጋ ማይ ባክ ካም ኦን ኤቭሪቲንግ ኢዝ ደብል። ፋሚሊ ሁለት ሰው ፍሎ ፋሚሊ ሁለት ሰው ፍሎ ኤቭሪቲንግ ኢዝ ደብል ጋይስ። እኛ ጋር አይቀልድም ጋይስ። ኤቭሪ ጊፍት ኢዝ ደብል። ኤቭሪቲንግ ኢዝ ደብል ጋይስ። ዳኒ አዲስ የተቀባ አስፋልት ላይ ወድቀሽ ነው እንዴ ዜብራ ሆነሽ ይመጣል? ሌትስ ጎ ታፕታፕ እያረጋችሁት ፋሚሊ ታፕታፕ እያረጋችሁት። ጌጃ ስኳድ ይላል ጅብሪል ሲዜ ምን ነው? እንዴት ሊያደርግሽ ነው የፈለግሽው? የተበላሸው የእንቁላል አስኳል መስላል ተብላል። የታኩር የትናንቱ ዳንቴሏን ለብሳ ከች ታኩሬማ እኮ ያረግሽው እምብል ወዛለው ካንቺ የበለጠ ብያት ዳኒዋ አታይም ማለች። ይቀላል እንትኑ ማስኩ ይቀላል። ከሷ ምናስ ዳኒ በእንግሊዝኛ ምን ብላችሁ ነው አካውንትን የመለሱ? እኔ ማወቅ ፈልጋለሁ።
እኔ እኮ ከባድ ሰው ነኝ ሚናስ። ያው ፎቶ በእንግሊዘኛ ስለ ማርያም ብሎ ጻፈላቸው ሚናስ። አዲስ ዩኒቨርሲቲ እኮ የዋንጫ አሸላሚ ነበርኩኝ። የምር ቀልድ አይደለም። እኔ በአትሌቲክስ ነው ፎቶ ማለት ነው። ያሌለበት ቦታ የለም። ማርያም አልነበርኩም፣ ወርካ ላይ ነበርኩም። ያራዳ ልጅ በእናትህ ጋይስ ዳውጣዶ ታፕ ያረጋችሁ ታፕ ያረጋችሁ ፋሚሊ ታፕ ያ አትሮስ ተጮች እንጂ ምኖች አዮ አዮ ሚናስ ጀለስ ለሁሉም ነገር ፎቶ አለው ጌታ። ይሄ የኬጂ ነው አየሁ፣ የኬጂ ዋንጫ ተሸላሚ ነበር። ቲያትር ሰርቶ ነገር ፎቶ አለው። አባቱ ነው ሰርቶ ጠይቀ ሁሉም አለ። እኔ ያን ነገር ነው ያን ነገር ሼር አረጋግጥልኝ። ስማ የተማረ ነው ግን የሚያለቅሰው የኔ ጩጬ ነች እየተኛች። ታፕ እያረጋችሁ ጋይስ ዳውጣዶ ታፕ ያረጋችሁ። ዳኒ መስሎሽ ልታጠቢው ነው? ሁሉም ቆሞ ቀር ይመስላል እንደሱ። ዳኒ አንተ መስላት የምታለቅሰው እንደ ጩጬ ልታጠባ ነበር። ዳኒ የአንተ አይተልቅም እንደ ከሷ እየተባባሰ ሚናስ አንተ ሚናስ ከብዳለች። በከባድ ነው የመጣችው። አረ ሚናስ ከባድ ቪዛ ሆናለ። አትሮዚ የዚሁ ሊያስጮልበኝ ነበር። አየሽዋ ሩስ ስላደረግሽ ነበር እና ለምን አላረፍኝም? ሚናስ እኮ